ያው ከየቆዩ ችግሮች ወይም ከራሚ ችግሮች ከምንላቸው መካከል ኤች አይቪ አንዱ ነው ቀደም ሲል ያው መጀመሪያው አካባቢ የሚወሰዱት መድኃኒቶች በጣም ቁጥራቸው ከመብዛቱም በላይ በቀን ውስጥ በተለያየ ሰዓታት የሚወሰዱ በመሆናቸው አስቸጋሪ ነበር በተለይ በዚህ ረመዳን እንደዚህ አሁን በቀን አንዴ ወይም ግፋቢል ሁለቴ የሚወሰዱ ስለሆኑ አብዛኞቹ መድኃኒቶች እነዚህን መድኃኒቶች የሚጠቀሙ ሙስሊም ወንድምና እህቶች የተሻለ ጊዜ ነው ማለት ይቻላል ሪሌቲቭሊ እንደ ማንኛውም ህመም ግን የቆዩ ወይም ከራሚ ህመሞች ኮንትሮል የሆነ ችይቪ ቪው ችግር በጥሩ ሁኔታ በቁጥጥር ስር ያለ ከሆነ ድረስ እንግዲህ ይህንን ቀደም ሲል እንዳልነው ከሀኪሞቻቸው በቅርብ ከሚከታተላቸው ሀኪም ጋር እንደሚረዱት በደንብ ችግሩ በቁጥጥር ስር ውሎ የአመጋገብ ስርአታቸውንም ጠብቀው የሚመገቡ እስከሆነ ድረስ መድኃኒቶቻቸውን እየወሰዱ ጾማቸውንም በስነ ሴፍ ሰላማዊ በሆነ መንገድ ጾማቸውንም መጾም ይችላሉ የማይችሉበት ምክንያት ደግሞ ካለ ለምሳሌ ከአመጋገባቸው ወይም የኤችአይቪው ደረጃ እንግዲህ ኤችአይቪ ብዙ እንትኖችን ለረጅም ጊዜ የተከታተልኳቸው ሰዎች ነበሩ እንደዚህ እንደዚህ እና ደረጃው ወሳኝ ነው በተለይ አንዳንድ ከኦፖርቹኒስቲክ ኢንፌክሽን ወይም የተለያዩ የሰውነት የመከላከል አቅም ሲዳከም የሚመጡ ችግሮች አሉ በነሱ አሁን ለምሳሌ አንድ ሰው በተጠቃ ጊዜ የሰውነት ራስን የመከላከል ሁኔታዎች ሲዳከሙ የባክቴሪያ የፈንገስ እንደዚህ የመሳሰሉ ኢንፌክሽኖች ሲመጡ ያ ጊዜያዊ ችግር ሊፈጥር ስለሚችል በንደዚ አይነት ሁኔታ ውስጥ በሚሆኑበት ጊዜ መድኃኒቶችን ሊ መውሰድ ሁኔታቸው እስከሚቀየር ድረስ መውሰድ ሲኖርባቸው ወይም በቂ ምግብ መውሰድ በማይችሉበት የማስመለስ ሌሎችም ችግሮች ባሉበት ጊዜ ከሆነ ከሀኪማቸው ጋር ተመካክረው ያው ጾሙን ለሌላ ጊዜ ማስተላለፍና ጊዜያዊውን ችግራቸውን አቴንድ ማድረግ ወይም መታከም ሊኖርባቸው ይችላል ግን በሽታቸው ጥሩ ሁኔታ በቁጥጥር ስር ውሎ አመጋገባቸውም መድኃኒታቸውንም በትክክል መውሰድ በሚችሉበት ጊዜ ከሆነ ግን ሴፍሊ ሰላማዊ በሆነ መንገድ ጾማቸውንም እየጾሙ ህምማቸውንም መከታተል ይችላሉ